በስመ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን ገብርሄር ስለተባለው የአብይ ጾም ስድስተኛ ሳምንት እንደሱ እንደ አምላካችን ፈቃድ በክፍል አንድ ገብራችን ገብራችን በተለይም ገብርሄር ራሱ ምን ማለት እንደሆነ ቸራ አገልጋይ የሚል ትርጓሜ እንዳለው ከዚያ ደግሞ ባህርያቱ ማለትም የአገልጋዮቹ ባህሪ የአንደኛው አምስት የተቀበለው ከዚያ ቀጥሎ ሁለት የተቀበለው ከዚያ ደግሞ ሶስት የተቀበለው ማለትም መክሊት የተቀበሉት ማለት ነው የእነሱን ባህሪእና ደግሞ የአቀባዩን ደግሞ ራሱ የዛ የባለጠጋው ምሳሌ ምን ምን ትርጉም እንዳለው በስፋት እንደሱ ፈቃድ አይተን ነበረ የባለጠጋው ራሱ ባህሪ የተባለው የባለጠጋ የአገልጋዮቹን አቅምና ቅንነት ያውቃል ለዚህ ነው ለአገልጋዮቹ የተለያየ መክሊት የሰጣቸው በሚልም ሰፋ ያለ አምላካችን የወደደውን ትምህርት አስተምሮን ነበረ በክፍል ሁለት እንመለሳለን ብለን ነበርና በተለይ መክሊቱ በጣም ብዙ ትርጓሜ ስላለው ያን በተመለከተ አንዳንድ ሀሳቦችን በድጋሚ አጥንተን ለማየት ያህል ወደ ዛሬው ሁለተኛ ክፍል የሚወስደን መርሃ ግብር ነው ይዘንላቸው የተመለስ ነው ሁላችንም እንደምናስታውሰው ታሪኮ የሚገኘው የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ነው ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት ለአንዱ ሁለት ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ አምስት መክሊት የተቀበለው ነግዶ አምስት እንዳተረፈ ሁለት የተቀበለውም ሁለት እንዳተረፈ እነዚህ ሁለቱም ታዲያ ወደ ጌታችሁ ደስታ ግቡ ወደ ጌታ ለመንግስት ተብለው እያንዳንዳቸው እንደተሸለሙ አይተናል አንድ የተቀበለው ግን ጌታ ሆይ ካልዘራህባት የምታጭድ ካልበተንክባት የምትሰበስብ ጨካኝ ሰው መሆንን አውቃለሁ ፈራሁም ሄጅ መክሊትን በምድር ቀበርኩት እነሆ መክሊት አለ አለ ጌታውን መልሶ እንዲህ አለው አንተ ክፉና ኬተኛ ባሪያ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን ገንዘቤን ለለዋጮች አደራ ልሰጠው በተገባህ ነበር እኔ መጥቼ ያለኝን ከትርፉ ጋር እወስደው ነበር ስለዚህ መክሌቱን ውሰዱበት አስር መክሌትም ላለው ስጡት ላለው ሁሉ ይሰጠዋልና ይበዛለትማል ከሌለው ግን ያው ያለው እንኳ ይወሰድበታል የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት በዚያ ልቅሶና ጥርስ ማፋጨት ይሆናል የሚል ነው የእግዚአብሔር ቃል የሚነግረን ስለ ቃሉ አምላካችን ስሙ የከበር የተመሰገነ ይሁን እናንተ እንግዲህ መለስ ብላችሁ ሙሉ ታሪኩን በምዕራፍ 25 የማቴዎስ ወንጌል ከቁጥር 14 እስከ 30 ያለውን ማንበብ እንችላለን ይህን ለጊዜው ለመነሻም ለማስታወሻም ካደረስ ናችሁ የዛሬው መልእክታችን እንግዲህ መክሊቱ ምሳሌው ምን ምንድን ነው በሚል በተለያየ መልኩ የተተረጎማለ ና ለምራ እንደሚመቻ አድርገን ሁሉንም ባናደርሳችሁም የተወሰኑትን ለማየት እንሞክራለን ለዚህ ሰዓትና ደቂቅ ያደረሰን አምላካችን ክብርና ምስጋና ለገናና ስሙ ይሁን አዛኝትናቱን መብርሃንም እንደ አይነት ቅሻም ጸሎቱ አልተለየንምና ስሟ የእሷም የከበር የተመሰገነ ይሁንልን የቅዱሳን አምላክ ለዛሬም እናተርፍበት ዘንድ በመክሊታችን ተጠቅመን ዋጋ እናገኝበት ዘንድ ከሚነግረን ትምህርቶች አንዱ የሆነውን ይህንኑ በዚህ መልኩ ይነግረናል ለሁላችንም ልባችንን ከፍቶልን ሰምተን ለመጠቀም እንዲያበቃን የመዳን ዓለም የተቀደሰ ፈቃዱ ይሁንልን የመክሊቱ ምሳሌ መክሊት የወንጌል ምሳሌ ናት ወንጌል መጽደቅ ለሚፈልግ ገነት መንግሥተ ሰማያት መግባት ለሚናፍቅ ሁሉ ያላድሎ የተሰጠች ማትረፊያ አምላካዊ መክሊት ናት ወንጌል ድንቁርናን አጥፍቶ እውቀትን ክደትን አጥፍቶ ሃይማኖትን ኃጢአትን አጥፍቶ ጽድቅን ጥርጥርን አጥፍቶ ጽናትን የምናተርፍባት መክሌታችን ናት ወንጌል የመመሪያዎች ሁሉ መደምደሚያ የህግጋት ማጣቀሻ የትእዛዛት መጨረሻ ናት ከህገ ወሪት የምትበልጥ የማትቆረቆር ለስላሳ ህግ ናት ለዘባነ ነፍስ የምትመች ለእዝነ ልቦና የማትሰለች ቀሊልና የምታሳርፍ ህግ ናት ባሕረ ጥባባት ቅዱስ ያሬድ ሲዘምር ቀንበሩ መልካም ነው ሸክሙም ቀሊል ነው የህይወት ማደሪያ ኢየሱስ ክርስቶስ ሳንለምነው ፍላጎታችንን ይሰጠናል እንደ ፈቃዱ ከለመን ይሰማናል ለምናምለኛ መስቀል ረድትና ህይወት ነው በማለት ቀላል ሸክም የተባለች ህገ ወንጌል እንደሆነ ሊቁ ነግሩናል ወንጌል መክሊት ከሆነች መክሊቱን የተቀበሉ አገልጋዮች ደግሞ በመምህራን ይመሰላሉ ባለ አምስቱ አገልጋይ ባለ አገልጋይ ባለ አገልጋይ ብለን የጠራ ናቸው እንያቸው ባለ አምስቱ አገልጋይ የአብነት መምህራን ምሳሌ ነው ይህ ፍጹም ትምህርት ተምረው ያስተማሩ በእውቀት አንጸው ራሳቸውን አስመስለው አሳክለው ደቀ መዛሙርትን ያወጡ መምህራን በባለ አምስቱ አገልጋይ ይመስላሉ ለምሳሌ ከዘመነ ሐዋርያት ቅዱስ ጴጥሮስ ቀሌ ምንጦስን ቅዱስ ጳውሎስ ጢሞቴዎስን እንዳወጡ ዛሬም ጉባኤ ተክለው አትሮንስ ዘርግተው ምስጢር አደላለው ደቀ መዛሙርትን የሚያወጡ አሉ ከብዙ ቀን በኋላ በዕለተ ምጻት ጌታ መጥቶ ተቆጣጠራቸው ፍጹም ትምህርት ያስተማረው አቤቱ ፍጹም ትምህርት ገልጠህልኝ አልነበረምን ወጥቼ ወርጅ አስተምሬ ራሴን አስመስዬ አሳክዬ ደቀ መዝሙር አውጥቻለሁ ብሎ አበረከተ የመምህራን ጌታ ኢየሱስ ክርስቶስም እንዲህ ይለዋል አንተ የታመንክ ደግ መምህር በጥቂት የታመንክ ስለሆንክ በወዲህ ዓለምም ሆነ በወዲያኛው ዓለም አከብረሃለሁ ደስ ይበልህ ይለዋል ባለሁለቱ አገልጋይ የመምራን የካህናት የቀሳውስት ምሳሌ ነው ያ አገልጋይ እንደ አቅሙ በተሰጠው መክሌት ወጥቶ ወርዶ እንዳተረፈ አንድ መምህርም እንደ መጠኑ በተማረው ትምህርት ወጥቶ ወርዶ ራሱን አስመስሎ አሳክሎ ደቀ መዝሙር ያወጣል በመጨረሻም አቤቱ ፍጹም ትምህርት ገልጠህልኝ አልነበረምን እንሆ ወጥቼ ወርጃ አስተምሬ ራሴን አስመስዬ አሳክዬ ደቀ መዝሙር አውጥቻለሁ ብሎ ያበረክታል ጌታችንም አንተ የታመንክ ደግ መምህር ሆይ በጥቂቱ የታመንክ ስለሆንክ በወዲህ ዓለምም ሆነ ወዳኛውም አለም አከብረሃለሁ ደስ ይበልህ ብሎ አስበ መምህራንን ያድለዋል ባህረ ጥባባት ቅዱስ ያሬድም ጌታቸውን ከሰማያት ሰርግ እስኪመለስ ድረስ ተግተው እንደጠበቁት እንደ ቀን አገልጋዮች እንደ ክርስቶስ አገልጋዮች ታማኞች ሩርሆች ሆኖ ሲል ዘምሯል ሉቃስ ምራፍ 12 ቁጥር 35 ባላንዱ አገልጋይ ተምሮ ያላስተማረ መምህራን ምሳሌ ነው ተምሮ የማያስተምር መምህር ግን ህግ ሳትሰራ በአይምሮ ጠባይ ተመራምራችሁ ካልሰራችሁ የምትል መምህር ሳይሰየምላችሁ በስነ ፍጥረት ተመራምራችሁ ካላወቃችሁ የምትል ጨካኝ ጌታ መሆንን አውቄ አላዊ ንጉስ መናፍቅ ጳጳስ እሳቱን ስለቱን አሳይተው ቢያስክዱኝ መናፍቃን ተከራክረው ምላሽ ቢያሳጡኝ ብዬ ፈርቼ አላስተማርኩም ሃይማኖቴን በልቤ የሰውሬ ጠብቄ ኖርኩ ስለዚህ መምህርነትን እንካ ተቀበለኝ አለው ጌታም አንተስ ክፉ ሰነፍ መምህር ህግ ሳልሰራ በአይምሮ ጠባይ መምህር ሳልሾም በስነ ፍጥረት ተመራምራችሁ እወቁ የምል ጨካኝ ጌታ እንደሆንኩ ብታውቅስ መምህርነቴን ልታበረክተኝ በተገባህ ነበር ወቶ ወርዶ ለሚያስተምር በሰጠውት ነበር ያም ባይሆን ከሁለት ከሶስት ጆሮ ባደረስከው እኔ መጥቼ ባስፋፋውት ነበር መላእክትን እንዲህ አላቸው ይህን መምህርነት ከእርሱ ወስዳችሁ ፍጹም ትምህርት ለተማረው ስጡት ይላቸዋል እነርሱም እንደታዘዙት ላለው ይጨምሩለታል አሁን ከአንዱ ወስዶ ለአንዱ የሚሰጥ ሆኖ አይደለም አለመጠቀሙን ለመናገር ነው እንዲህ የሚል ምሳሌ አለ አባ መልካ ክርስቶስ የሚባሉ አባት ነበሩ ፍጹም ትምህርት ተምረው ሳያስተምሩ በተዋት በተባህቶ ኖሩ በሚሞቱበት ጊዜ መልአኩን ንሳ አስተፋው ብሎ ቢያስተፋቸው ቃል እግዚአብሔሩ እንደ ማሽላ ቅንጣት እንደ ሽምብራ ፍሬ እየተፈነጠረ ሲወጣ ታይቷል የመምህርነቱ ቀርቶባቸው እንደ ህዝባዊ ገነት ገብተዋል ክፉ ሰነፍ መምህርን ግን ከመንግሥተ ሰማያት አፋ አውጥተው በጽኑ ዓላማ በገሃነ መሳት ይጥሉታል ጥርስ ቁር ጥማት ለቅሶና ረቂቅ ሥቃይ ካለበት ያስገቡታል ማቴዎስ 24 ቁጥር 45 ሉቃስ ቁጥር 42 ሌላው ምስጢሩ በሶስቱ አገልጋዮች አምሳል የተጠቀሱት አገልጋዮች በቤተ ክርስቲያን የሚኖሩ ልዩ ልዩ የአገልግሎት ጸጋ ያላቸው ክርስቲያኖችን የሚመለከቱ ናቸው በቤተ ክርስቲያን አገልጋዮች አሉ በወንጌል በረኝነት በልዩ ልዩ ጸጋ በቅንነት በትጋት የሚያገለግሉ ሰዎች ምሳሌ ነው ባለሁለቱም እንዲሁ ልዩ ጸጋ ያለው በጸጋውም የሚያገለግል የጌታችን አገልጋይ ምሳሌ ነው አንዱ ግን ጸጋ እግዚአብሔርን የተቀበለ ግን በጸጋው ማገልገል ያልቻለ ደካማ ሰው ነው ምናልባትም ይህ ሰው ራሷ ክርስቶስ በሆነላት ቤተ ክርስቲያን እግር ሆኖ ቢፈጠር የማይሄድ እጅም ቢሆን የማይዳስስ አይንም ቢሆን የማያይ ስንኩል አካል ነው በመሆኑም የክርስቶስ አካል ሆኖ መቀጠል አይችልም የማያራምደውን አካል ለሌሎቹ አካላት ደህንነትና ጤናማ አገልግሎት ሲባል ተቆርጦ መጣል አለበት ባሕረ ጠባባት ቅዱስ ያሬድ ከሰውነት ተለይተን እንደ ሰነፉ አገልጋይ ተቆርጠን እንዳንጣል እንዲህ ሲል ይመክረናል ጌታውን እንደሚያስቆጣ ክፉ ባሪያ አንሁን ጌታውን እንደሚያስደስት እንደ አገልጋይ እንሁን እንጂ ሰንበትን ወደ አከበራት ወደ ቀደሳት አምላክ ምስጋና እናሳርግ በማለት አገልግሎታችን ጸሎታችንና ምስጋናችን እንዲያደርግልን ከፈለግን ስንፍናችን ማስወገድ እንዳለብን ያስጠነቅቀናል በገብርሄር ዘሰንበት በደረሰው መክሊት ሌላ ሁለተኛው እንግዲህ የመጀመሪያው የወንጌል ምሳሌ ናታልን መክሊት ሁለተኛው መክሊት የስነ ምግባር ምሳሌ ነው ስነ ምግባር ማለት እግዚአብሔር አድርጉ የሚለውን ትእዛዝ በማድረግ አታድርጉ የሚለውን ትእዛዝ ባለማድረግ ከኃጢአት ርቆ ከጽድቅ ጋር ተጣብቆ የመኖር የማያቋርጥ መንፈሳዊ ህይወት ማለት ነው አንዳንዶች ኃጢአት ማለት ክፋት መስራት ብቻ ይመስላቸዋል ነገር ግን ኃጢአት ማለት ክፉ ነገር መስራት ብቻ አይደለም ጽድቅንም አለማድረግ አለመታዘዝ ነውና ኃጢአት ነው መስረቅ ኃጢአት እንደሆነ ሁሉ አለመመጽወትም ኃጢአት ነው ሐዋርያው ቅዱስ ያዕቆብ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው በማለት በጎ ስራ አለመስራት ኃጢአት እንደሆነ ነግሮናል ያዕቆብ ምዕራፍ 4 ቁጥር 16 እንደ ወንጌሉ አንደምታ ሀተታ አምስቱ መክሊት የአምስቱ ምግባራት ምሳሌ ናቸው እነዚህም አሚን ተስፋ ፍስሐ ምረትና ትግስት ናቸው አሚን ማለት ሃይማኖት ነው ይህም የሁሉም ነገር ውሃ ልክ መሰረት ነው በሃይማኖት ማትረፍ ማለት በእግዚአብሔር አምልኮት ጸንቶ መኖር ማለት ነው በክርስትና ህግ ማንኛውም ጽድቅና ትሩፋት የሚመሰረተው በሃይማኖት ላይ ነው ሐዋርያው ቅዱስ ጳውሎስ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም በማለት ሃይማኖት የቱሩፋት ሁሉ መነሻ የአምልኮት መጠንሰሻ መሆኑን ነግሮናል ኅብራውያን ምዕራፍ 11 ቁጥር 6 ሃይማኖት የሁሉም ነገር ማትረፊያ የመጀመሪያው መክሊት ነው ሃይማኖት ስንል አምነ አመነ ካለው የግዝ ቃል የወጣ ነው የማይታየውን የማይመረመረውን የፈጠረ ያለፈውን ወደፊትም የሚሆነውን ረቂቅ ነገር በእግዚአብሔር እንደሆነና እንደሚሆን አምኖ መቀበል ነው በተቀበሉት እምነትም ሳያወላውሉ ጸንቶ መኖር ሁሉም ፍጥረት በእግዚአብሔር መጋቢነትና ካህሊነት ጸንቶ ይኖራል ብሎ ማመን አለም በእግዚአብሔር ቃል እንደተፈጠረች ማመን እግዚአብሔር እንዴት እንደሚመለክ ማወቅ የሚቻለውም በሳይንሳዊ እውቀት ሳይሆን በሃይማኖት እውቀት መሆኑን መገንዘብ ነው እንደ ምስጢረ ስላሴና እንደ ምስጢረ ስጋዊ የመሳሰለው ክርስቲያናዊ ትምህርት የእግዚአብሔር ጌትነትና አምልኮት የሚዘክር ሁሉ ሃይማኖት ነው ይህንንም በእምነት ተቀብለን ሃይማኖት የሥራ ሁሉ መጀመሪያ የሥራ ሁሉ መፈጸሚያ ነው ቅዱስ ያሬድ እናንተስ ራሳችሁን ቅድስት በምትሆን ሃይማኖት አንጸታችሁ ኑሩ ሲል ተናግሯል ይሁዳ ምዕራፍ 1 ቁጥር 5 ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ባህረ ጥባባት ልሳናት ቅዱስ ያሬድ ለእግዚአብሔር መገዛት ዋጋ የሚያስገኘው በሃይማኖት ሲሆን ብቻ እንደሆነ ሲናገር እንዲህ አለ አምነን እንገዛለት እንስገድለት ነግሁን ብቻውን ለፈጠረ የነግ ምረቱን ሰጠን በነቢይ እንደተነገረው በምስራቅ ልመናየት ድረስ በማለት ዘምሯል በመቀጠልም በእግዚአብሔር ምረት መመካትና እግዚአብሔርን ማገልገል የሚባለው ነገር መሰረት ይዞ የሚነሳው ሃይማኖትን ነው ሊቆ ሲናገር ምረትን ተስፋ አደርጋለሁ እኔ በመስቀል ኃይል እታመናለሁ ያመኑብህ ሁሉ ዳኑ የእውነት ምልክት የህይወት እጽ ይመስቀል ነው ሲል ዘምሯል እዚሁ ላይ የምናየው ሁለተኛው ደግሞ ተስፋ የሚለው ነው ተስፋ ማለት ደግሞ በሃይማኖት ጸንቶ መኖር የሚያስገኘውን ዋጋ ተስፋ ማድረግ ማለት ነው አንድም ይህን ባደርግ እግዚአብሔር እንዲህ ያደርግልኛል ይህን ይሰጠኛል ብሎ በእግዚአብሔር ላይ መተማመን ማለት ነው ሊቁ ቅዱስ ያሬድ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ብሎ እንደዘመረው በመንግስተ ሰማያት የሚጠብቀን ክብር ተስፋ አድርጎ ለዚያ ክብር የሚያበቃ ሃይማኖትና ምግባር ይዞ መገኘት በተስፋ መክሊት ማተረፍ ማለት ነው ተስፋ የራቀውን እንደቀረበ የማይታየውን እንደሚታይ አድርጎ የሚያሳይ የሃይማኖት መነጽር ነው ሐዋርያው ቅዱስ ጳውሎስ እምነትም ተስፋ ስለምናደርገው ነገር የማናየውንም ነገር የሚያስረዳ ነው ሲል ተናግሯል ዕብራውያን ምዕራፍ 11 ቁጥር 1 ሶስተኛው ፍሳሐ ነው ፍሳሐ ማለት ደስታ ማለት ነው ይህ ደግሞ በእግዚአብሔርና በእግዚአብሔር በሆነ ሁሉ መደሰት ማለት ነው ይህ ስለ እግዚአብሔር ብለን በምንቀበለው መከራ ሁሉ መደሰት እንዳለብን ያጠቃልላል ሐዋርያው ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ ደግሜ ላለሁ ደስ ይበላችሁ ብሎ እንደተናገረው አራት 44 በመከራም ሆነ በተላ ጊዜ ስለ እግዚአብሔር እያልን በምንከፍለው መስዋዕትነት ደስ ሊለን ይገባል በተሰጠን የደስታ መክሊት ማትረፍ ማለት ይህ ነው አራተኛው የሥነ ምግባር ምሳሌ ብለን ላነሳ ነው ምህረት ነው ይህ ደግሞ የእግዚአብሔርን ምህረት ማዘከርና የራስን ምህረት መለገስ ማለት ነው የእግዚአብሔርን ምረት ደጅ ስንጠና መልስ የሚሰጠን የእኛን ምረት ደጅ ለሚጠኑ ወንድሞቻችን መልስ በሰጠን ጊዜ ነው ይህ ባጭሩ ሲገለጥ እግዚአብሔር ይቅር እንዲለን ከወደድን እኛም የበደሉን ወይም የተቀየምናቸውን ሰዎች ይቅር ማለት ያስቀየምናቸውንም ደግሞ ይቅርታ መጠየቅ ይገባናል ማለት ነው የበደሉንን ይቅር ማለት ትልቅ መክሊት ከመሆኑም በላይ ከሂሎትም ጭምር ነው ጌታችን በቅዱስ ወንጌሉ የሚምሩ ብፁዋን ናቸው ያለው ለዚህ ነው በምረት መክሊት ማትረፍ ማለት ይህ ነው ማቴዎስ ራፍ 5 ቁጥር 7 በድሎ ይቅርታ መጠየቅ ፍትህ ነው ተበድሎ ይቅርታ መጠየቅ ግን ትሩፋትና ሃይማኖት ነው አምስተኛው ትዕግስት ነው ትዕግስት የእግዚአብሔርን ባህሪ ከምንቋደስበት ማዕድ አንዱ ነው እግዚአብሔር ትዕግስተኛ ነውና ትዕግስት ሰብአዊ ክፍተትን የሚሞላ የብዙ አሉታዊ ባህርያትን ቀዳዳ የሚደፍን የመንፈሳዊነት ማጣፈጫ የመማር ወይም የብስለት ማረጋገጫ ነው ለምሳሌ አንድን ሰው የተማረ ነው ወይም መንፈሳዊ ሰው ነው ከሚያሰኙት አንዱ ትዕግስተኛ መሆን መቻሉ ነው ትግስተኛ ሰው አንድ በቱ ቁጥብ ነው ብስጭት አይቀድመውም ስሜታዊነት አያሸንፈውም ለማስተዋል ጊዜ ያገኛል ምሳሌ 15 ቁጥር 21 ሌላው አምስት ምክል የተባሉ ጥምቀት ልጅነት ተባህቶ ምንኩስና ከዊነ ሰማዕትና ተአምኖ ሀጣው ናቸው እነዚህ የአንድን ክርስቲያን ህይወት ለቅድስና የሚያበቁ በእግዚአብሔር ዘንድ ባለሟልነትን ማልነትን የሚያሰጡ አቤት ትሩፋት ናቸው ሁለቱ መክሊት የተባሉት ፍቅረ እግዚአብሔርና ፍቅረ ቢዝ ናቸው አንድም የቅዱስ ሥጋውና ክቡር ደሞ ምሳሌ ናቸው አንድም የሁለቱ ኪዳናት ብሉይ ኪዳንና አዲስ ኪዳን ምሳሌ ናቸው አንዱ መክሊት ምዕመናን በግዕዝ ርትዕት አንድ የመሆናቸው ምሳሌ ነው እንግዲህ ከላይ ሁለት ታየን የመክሊቱ ምሳሌ አንድም መክሊት የወንጌል ምሳሌ ናት ሁለተኛ ደግሞ እስካሁን ስናየው የነበረው መክሊት የስነ ምግባር ምሳሌ የሚለው ነው ሶስተኛው መክሊት የስልጣነ ክህነት ምሳሌ ነው ባለ አምስት አገልጋይ የሊቀ ጳጳስ ምሳሌ ሲሆን ባለአምስት አገልጋይ መክሊቱ ከሁለት አገልጋዮች ከፍ እንዳለ ሁሉ ሊቀጳጳስም ከኤጲስቆጶስ ከቄስና ከዲያቆን ከፍ ያለ ስጦታ አለው ይህ ማለት አምስት ነገሮችን ያከናውናል እነዚህም አንብሮ ተዕድ ለአለ ኤጲስቆጶስ ኤጲስቆጶስ ይሾማል ማለት ነው ሰይመ ቀሲስ ሰይመ ዲያቆን ማጥመቅና ማቁረብ ናቸው ባለ ሁለቱ አገልጋይ የቄስ ምሳሌ ነው ባለ ሁለቱ አገልጋይ ከባለ አምስቱ ዝቅ ከባለ አንዱ ደግሞ ከፍ ያለ መክሊት እንደተሰጠው ቄስም ከሊቀ ጳጳስ ዝቅ ከዲያቆን ከፍ ያለ ስልጣን እንዳለው ይጠይቃል ባለ አንድ መክሊት የተባለው ዲያቆን ነው የመክሊቱን መጠን እንጂ የሰውየውን ዳተኝነት አይመለከትም ለሰነፉ ባሪያ አንድ መክሊት እንደተሰጠው ለዲያቆኑም አንድ መክሊት እንደተሰጠው እርሱም ቀሳውስትን መራዳት ብቻ ነው አያቆርብም አይባርክም ለተልኮ ምስጢር መፋጠን ብቻ ነው ስራው አንዳንድ የዋሆች ሰዎች ይህ ምሳሌ የተነገረው ለምምራንና ለካህናት ነው እንጂ ምእመናንን አይመለከትም ብለው ያስባሉ ነገር ግን ምሳሌያዊ ትምህርቱ መምህራንንም ምእመናንንም የሚመለከት መሆኑን ከዚህ የሚከተለው ታሪካዊ ምሳሌ ያስረዳናል አንድ የትርጓሚ መጽሐፍ ሊቅ ጉባኤ ዘርግተው ሲያስተምሩ ሳለ አንድ ደሃለማኝ ለማኝ የኔ ቢጤ መጥቶና በጉባኤው ፊት ለፊት ቆሞ ስለ ክርስቶስ ተዘከሩኝ በማለት የልመና ድምፅ አሰማ አሁን ጉባኤ ላይ ነን የተዘጋጀ ምግብም የለንምና ባትቆም ይሻልሃል ብለው ይሸኙታል ለማኙም ከዚያ ጉባኤ ቤት አጠገብ አንዲት ባልቴ ሴት ስለነበሩ ወደ እርሳቸው ሄዶ ስለ ክርስቶስ ተዘከሩኝ ሲላቸው አንድ ትኩስ እንጀራ እጥፍ አድርገው ከወጥ ጋር ሲሰጡት አይተው የመጽሐፍ መምሩ ለተማሪዎቻቸው ተመልከቱ ልጆቼ እኛ እናነባለን ሴትየዋ ይተረጉማሉ አሉ ይባላል ሴትየዋ መጽሐፉን በተግባር ላይ ዋሉ ማለታቸው ነው ስለዚህ በመምራንና በምእመናን መካከል ያለው ልዩነት በአንባቢነትና በተግባር ተርጓሚነት ያህል የሚታይ እንጂ ሌላ ልዩነት የለም ስለዚህ በዚህ ትምህርተ ወንጌል በመክሊት ተመስሎ የተነገረው ሁሉ ምንም እንኳ አንቀጸ መምህራን ቢባልም ምእመናንን ሁሉ የሚጨምር ነው ሌላው አራተኛው መክሊት ለሚለው መነሻችን ትርጓሜ መክሊት እመቤታችን ናት እመቤታችን ምረትንና ይቅርታን የምናተርፍባት መክሌታችን ናት ይህች መክሌት የማታልቅ ለሁሉም በሁሉ የምጠቅም ከድህነት ወደ ብልጽግና ከመዋረድ ወደ ልዕልና የምታሻግር መክሌት ናት ያለ ልዩነት ትውልድ ሁሉ የሚገባያይባት ዓለም አቀፍ መክሌት ናት ይህችን መክሌት ያገኘ ደስታና ሰላም እንደማይርቀው ዕድሜ ጀንበሩም ቶሎ እንደማይመሽ ሊቆ ሲናገር እግዚአብሔር ምንኛ ስደስትሻለሁ ተመልከቺ ወደ አንቺ የሚመጣውን ደስታ ይ ጨረቃሽ አይጨልምም ፀሐይሽም አይጠልቅም የማስደስትሽና የማድንሽ እኔ ነኝ ይላል የእስራኤል ቅዱስ በማለት መስክሯል ዳግመኛም ለሚያምን ነፃ ለወጡ አገልጋዮች እርሷ ቅድስት የተለየች የተከበረችና የተመሰገነች ናት የነገስታት ንጉሥ የክርስቶስ ሰላም የሆነችው እመቤታችን ምስጉናት አቢቱ ይህችን ሰላምህን ስጠን በማለት ዘምሯል ይህች መክሊት በብሉ ኪዳን ያሉ አበው ያተረፉባት በአዲስ ኪዳን ያሉ አበው የከበሩባት መክሊት ናት ሊቁ አሁንም እንዲህ ብሎ እንደተናገረ እዝራም አያት ተነጋገራት ስለ ልጆቿ እያለቀሰች እንዳዘነች እንደተከዘች ሴት ባያት ጊዜ ተነጋገራት እንዲህም አላት ስለ ጽዮን ያገኘችን ልቅሷችን አታዩልንም። መቅደሳችን እንደፈረሰ መዝሙራችን ተሻረ ምስጋናችን ወደ ዝምታ ተቀየረ መመኪያችን ወደቀ የብርሃናችን ጧፍ ጠፋ የቃል ኪዳን ተበረበረች ተዘረፈች ቅድስናችን ረከሰ ምስክርነታችንም ረከሰ ጌቶቻችንም እንደተጎሳቆሉ እንደተዋረዱ ካህናቶቻችንም እንደተቃጠሉ ሌዋውያኖቻችንም እንደተማረኩ ደናግል ልጆቻችን ተገደሉ ጻድቃኖቻችን ተጎተቱ ጽንዋን አርበኞቻችን ደከሙ ከሁሉም የሚበልጥ ጽዮን ተመረመረች ክብሯ ከእርሷ ወጣ በጠላቶቻችን እጅ ውስጥ ገባን ይህን ሲናገር ደነገጠ መቅረብን ፈራ ድንገት ከፀሐ ይልቅ ፊቷ በራ በማለት በብሉ ኪዳን የነበሩ አበው በሐዘናቸው ጊዜ የሚጽናኑባት በደስታቸው ጊዜ የሚያሸበሽቡባት ክብራቸው ታቦታቸው እመቤታችን እንደሆነች ሊቁ መስክሯል ገብርሄር ዘሰኑይ ሌላዋ አምስተኛዋ መክሊት ቤተ ክርስቲያን ናት ቅድስት ቤተ ክርስቲያን ለክርስቲያኖች ሁሉ የተሰጠች ማትረፊያ መክሊት ናት አምልኮተ እግዚአብሔርን የምናተርፍባት ልጅነትንና ስርየት ኃጢአትን የምናገኝባት ሰማያዊ ዜግነትን የምንቀበልባት በእናታችን እቅፎንን ከመንፈስ ቅዱስ ጋር የምንተዋወቅባት ዘላለማዊነትን የምንጎናጸፍባት መክሊታችን ናት ወነ አምን ባህቲ ቅድስ ቤተ ክርስቲያን እንተላለ ሁሉ ጉባኤ ዘሐዋርያት ሐዋርያት ባነጿት ከሁሉ በላይ በመትሆን ባንዲት ቅድስ ቤተ ክርስቲያን እናምናለን ብለው አባቶቻችን እንዳስተማሩን አቻ አምሳያ ልክ ምትክ ተቋም የሌላት አንዲት የሰማይ ደጅ ናት ባህረ ጠበባት ቅዱስ ያሬድ ቤተ ክርስቲያን ብርሃን ወደ ህይወት ጎዳና ትመራለች የዋሆችን ከእግዚአብሔር ፊት ታደርሳቸዋለች ትግስተኞችን ልጆቼ እነሆኝ ትላቸዋለች ምእመናን ለስምህ ይሰግዳሉ እያለች ወደ እኔ ዘወትር ትማልዳለች በማለት ዘወትር ለትውልድ ሁሉ ምልጃን በማቅረብ ምረትንና ቸርነትን ለማትረፍ በኪዳን በቁርባን የምተጋ እንደሆነች መስክሯል ዳግመኛም ወደ ቤተ ክርስቲያን የተጠጋ በጾም በጸሎት በህግ ባምልኮት የሚተጋ ክርስቲያን የነፍስ ዝለት የዲያብሎስ ጥቃት እንደማይገጥመውም ሊቆ ሲናገር ማለዳ የሚተጋ ወደ እርሷ የሚገሰግስ የጎኗን መቃንም የሚታቀፍ ወደ እርሷ ገስግሶ የመጣ አይደክምም አይዝልም ጥፋት ጉስቁልና የሌለባት የድነት ደጃፍናትና ሲል ቤተ ክርስቲያን የኃይል ማደሻ የነፍስን አቅም ማጎልመሻ እንደሆነች መስክሯል ስድስተኛ መክሊት እድሜ ነው መክሊት እድሜ ነው የአባለ ጠጋ ለሦስቱም አገልጋዮች እንዲያተርፉበት መክሊት እንደሰጣቸው ሁሉ እግዚአብሔርን በጎ ስራ እንድናተርፍበት ለእያንዳንዳችን የዕድሜ መክሊት ይሰጠናል በስጋም በነፍስም ተጠቅሞ ዘለቄታዊ ትርፍ ለማግኘት ዕድሜ ያስፈልጋል ፋያታዊ ዜማን ከሲኦል የተረፈውና ጽድቅን ያተረፈው በዕድሜው ላይ የተሰጠውን የሦስት ሰዓት ቆይታ ተጠቅሞ ነው ዕድሜ ለሚጠቀምበት በገንዘብ የማይተመን ትልቅ አምላካዊ ጸጋ ነው አጼ ዘራ ያቆብ በዚህ ጉዳይ ላይ እመቤቴ ማርያም ሆይ እንደ ሌሎች ደና ግን የብርና የወርቅ አይደለ የንጽህናን ሀብል ላጠለቀ አንገትሽ ሰላምታ ይገባል ፀአዳ በምትሆን ርግብ የተመሰልሽ ማርያም ሆይ የህይወት ዘመኔ በስንፍናና በንዝላልነት ሊያልቅ ቢቃረብ ንስሐ የምገባበት ጽድቅ የምሰራበት እድሜ ጨምሬልኝ ሲል ንጉሱ ዘር ያዕቆብ እመቤታችንን ተማጽኗል በመልካ ማርያም ከማንም የማንበደረውና ለማንም የማናበድረው ከእግዚአብሔር ብቻ የሚገኝ ለሰዎች ከተሰጡን ሰማያዊ መክሊቶች አንዱና ትልቁ የዕድሜ በረከት ነው አባታችን እዮብ የሰው ዕድሜ የተወሰነ ነው የወሮም ቁጥር በአንተ ዘንድ ነው እርሱም ሊተላለፍ የማይችለውን ዳርቻ አደረክለት በማለት ለሰው ልጆች ዘመናትን ተምኖ ሰፍሮ መክሊት አድርጎ የሚሰጥ እግዚአብሔር ብቻ እንደሆነ ተናግሯል እድሜ ስጠኝ ብሎ መለመን ቀላል ነው የተገኘውን እድሜ ለመልካም ስራ መዋል ግን መታደል ነው ቅዱስ ያሬድም በተሰጠን ዘመን የብርሃን ስራ በመስራት ከስንፍና አልጋ በመነሳት ተስፋችንን እውን ማድረግ እንዳለብን ሲመክረን ከእንቅልፍ የምነቃበት ጊዜው እንደደረሰ እወቁ ከዛሬ ጀምሮ ህይወታችን ደረሰች ይህችውም ተስፋችን ናት ሌሊት አለፈ መአል ተመጣ የጨለማውን ስራ ከላያችን ላይ እንጣል በብርሃኑ ኑ ተመላለሱ በማለት ከእግዚአብሔር ጸጋ ከሚያጎል ፍሬ ከሌለው ከጨለማ ስራ ወጥተን በብርሃኑ እየተመላለስን በጊዜያችን መጠቀም እንዳለብን ተናግሯል ዳግመኛም በዕድሜያችን የእግዚአብሔር ምረት እንዳይለየን ዘወትር መለመን እንደሚገባንም ሊቆ ሲናገር መሐሪው ጌታ በደልን ሁሉ ይቅር የሚል የአገልጋዩ የአብርሃምን ቃል ኪዳን አስቦ ስለ አገልጋዩ ስለ አብርሃም ብሎ ይማረን ሲል እግዚአብሔር የወዳጆቹን ቃል ኪዳን አስቦ ዘመን ለፍስሐ ዕድሜ ለንሳ እንዲሰጠን ሊቁ ይማጸናል መዝሙር አራት ሌላው መክሊት ሰንበት ናት በኢትዮጵያ ኦርቶዶክስ ተዋደ ቤተ ክርስቲያን አስተምሮ መሰረት ሁለት ሰንበታት አሉ እነዚህም ቀዳሚት ሰንበትና ሰንበተ ክርስቲያን ወይም እሁድ ናቸው ቅዱስ ስም በቅዳሴው ላይ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳባትን ዕለተ እሁድን እንዲህ ብሎ ሲያመሰግናት እናየዋለን ንዑና አብያ ወድሳ ንዑና ክብራ ንዑና ብዕላ ለበኩረ በዓላት እንተ እቲ ሰንበተ ክርስቲያን ቅድስት ቅድስት የሆነችው የክርስቲያኖችን ሰንበት ኑ እና ክብራት ኑ ከፍ ከፍ እና ድርጋት ኑ ወድሳት በማለት ዕለተ እሁድ ከዕለታት ሁሉ የበለጠ ክብር ያላትና የምትመሰገን መሆኑን ነግሮናል አስቀድሞ ነቢዩ ዳዊት ስለዚች ዕለት ትንቢታዊ መዝሙር ሲዘምር ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳ ወንተሐሰይ ባቴ ይህች ቀን እግዚአብሔር የሰራት ቀናት በእርሷም ፈጽሞ ደስ በለን በማለት ዘምሯል የሰራት ቀን ሲል ሌሎቹን እርሱ አልሰራቸውም ምን የሚል ጥያቄ ያስነሳ ይሆናል ሆኖም ሁሉም መለታት የእሱ ፍጥረታት ናቸው ነገር ግን እርሱ የሰራት ቀን ማለቱ ለድህነት ለእረፍት ለሚጠተ ነፍስ ያዘጋጃት ያከበራት የመረጣት ድንቅ ስራም የሰራባት አለምን የፈጠረባት አለምን ያዳነባት ቀን ሲል ነው ቅዱሳት ናቴዎስ የብርሃን ሰንበት በማለት ያደንቃታል በቅዳሴ አትናቴዎስ ቁጥር 14 መዝሙር 117 ቁጥር 24 በብሉኪዳን ትከበር የነበረችው ዕለተ ቀዳሚት ስትሆን ይኸውም የስጋ ማረፊያ እግዚአብሔርን ማዘከሪያ ቀን በመሆኗ ነው በአዲስ ኪዳን የምትከበረው ዕለተ እሁድ ስትሆን ይቹም የነፍስ ረፍት የታወጀባት በመሆኗ ነው ይህ ማለት ቀዳሚት በአዲስ ኪዳንም የተሻረች ሳትሆን ከእለተ እሁድ ጋር እየቀደመች ትከበራለች ቅዱሳት ናቴዎስ ስለ ዕለተ እሁድ ክብር ሲናገር ይህች ለዘላለም የምትገዛ ዳራዊት ናት ወዮ ይህች ለት ለአብርሃም ተገለጠች እርሱንም አስመኘች ትንቢትም አናገረች እርሱንም ደስ አሰኘች ወዮ ይህች ለት ለሙሴ ተገለጠች ከእስራኤል ግን ተሰወረች ይህች ለት በነቢያት ታወቀች ከአይሁድ ግን ተሰወረች በእኛ ግን ፈጽሞ ተገለጠች እንደ ፀሐይ ተመላለሰች በየሳምንቱ ትሰለጥናለች በየሳምንቱ ትነግሳለች በየሳምንቱ ትቆጠራለች ይህች አብ የቀደሳት ወልድ የባረካት መንፈስ ቅዱስ ከፍ ከፍ ያደረጋት በእርሷ ደስ ይበለን አሮጌው ያለፈባት አዲሱ የጸናባት እስረኞች የተፈቱባት የፈረሰው የታነጸባት ሰይጣን ድል የተነሳባት ቅድስት ዕለት ናት ሲል እለተ እሁድ የዕለታት በኩር መሆኗን ተናግሯል ሁሉም ዕለታት ሲያልፉ እለተ እሁድ ግን ከማያልፉ ፍጥረታት እንደሆነች ወይም አንዷ እንደሆነች ሊቃውንት ይናገራሉ ስለዚህ ሰንበት የነፍስ ስራ የምንሰራባት ፍሬ ጽድቅን የምናፈራባት የበጎ ስራ ማትረፊያ ቀን ናት። ሰንበት መንፈሳዊ ኃይላችን የምናድስባት የቤቱን በረከት የምንሸምትባት ምክሌታችንም እንደሆነች ሊቁ እንዲያርጎ ተናግሮታል በአምልኮት በታላቋ ሰንበት ቀን በአምልኮት በፍቅር በየዋሃት በበጎ ምክርና በመልካም ስራ ጌታውን ደስ ያሰኘ ቸር አገልጋይ ብፁ ነው ዋጋውን ይቀበላል ሲል ተናግሯል ዳግመኛም ከመገብር ለእግዚአብሔር ተቀኔው በኩሉ ጊዜ ወበኩሉ ሰዓት በኩሉ አልት ወበኩሉ ሌሊት እያለ በተናገረውም ላይ በትርጓሚው ይህንኑ ሲያነሳ ያነሳ ማለት ነው እንደ በጎ አገልጋይ ለእግዚአብሔር ተገዙ በሁሉም ጊዜ በሁሉም ሰዓት በቀንና በሌሊት በንጹ ልቦናችሁ ጹሙ ጸልዩ በእውነት ሰንበትን አክብሩ ለወንድሞቻችሁ መልካሙን ነገር አስቡ አብ ስለ እናንተ ያስባልና ነፍሳችሁን ከኃጢአት ባርነት ነፃ አውጧት ሲል ሰንበታት የተሰጡን ለወንድሞቻችን መልካም ነገር እንድናስብባቸው ነፍሳችንን ከኃጢአት ባርነት እንድናላቀቅባቸው መሆኑን ተናግሯል እንግዲህ በርካታ ትርጓሜ ያለው የመክሊት ምንነት ማለት ነው እንግዲህ መክሊት እስካሁን እኛ ያየ ነው መክሊት የወንጌል ምሳሌ ናት መክሊት የስነ ምግባር ምሳሌ ብለን በዛ ውስጥ ደግሞ ዘርዘር ሌሎች ጉዳዮችን አይተናል መክሊት የስልጣነ ክነት ምሳሌ መክሊት እመቤታችን እንደሆነች መክሊት ደግሞ እንደዚሁ አሁን መጨረሻ ላይ እንዳየናቸው ሁለቱ ማለት ነው የቤተ ክርስቲያን ምሳሌና መክሊት እድሜ ነው ብለናል ሌሎች ትርጓሚዎችም አሉ መክሊት የስጋዊ ሀብት ምሳሌ መክሊት ልጅነት ነው መክሊት የስጋ እውቀት ወይም ደግሞ የስጋዊ እውቀት ምሳሌ ነው መክሊት ልቦና ነው መክሊት ደግሞ እንደዚሁ አካለ ክርስቲያን ነው በሚል እንደሚፈታ ከወዲሁ እንደው አንዳንድ ሀሳቦችን ለመያዝ ና እነዚህም በመክሊት የሚተረጎሙ መሆናቸውን እኛ የተወሰኑትን ብቻ ለማንሳት እንደወደድን እንድታውቁልን ለማሳሰብ ያህል ነው ታዲያ የዛሬውን መልእክታችንን የምናጠናቅቀው የቁጥጥር ጊዜ አለ በሚል አንድ ከዚሁ ጋር ተያይዞ የቀረበ ይህንን የገብርሄርን ወይም የመክሊቱን ጉዳይ ስናጠና ልንሰማው የሚያስፈልገን አንድ አብይ ቆብ ነገር ስላለ ነው ይህ ጌታ ለአገልጋዮቹ ሁላችንም እንግዲህ እንደምናውቀው መክሊቱን ከሰጠ በኋላ ወደ ሌላ ሀገር ሄዶ መጥቶ ነው ከረጅም ጊዜ በኋላ መጥቶ ነው የተቆጣጠራቸው ይህ ጌታ ለአገልጋዮቹ በዚህ ቀን እመጣለሁ ብሎ የታወቀ ጊዜና ሳት ጠቅሶ አልተናገርም። ከብዙ ዘመን በኋላ ሊቆጣጠራቸው መጣ ነው የሚለው የማቴዎስ ወንጌል መራፍ ምዕራፍ 25 ስናነብ የቁጥጥር ጊዜና የፍርድ ጊዜ መምጣት በዚህ አለም ሳለን ለምንሰራው ስራ ሁሉ መልስ ልንሰጥበት የሚገባ የቁጥጥር ጊዜ ይመጣል ያ ጊዜ መቼ እንደሚመጣ ማንም ሊያውቁ አይችልም ነገ ከነገ ወዲያ ወይም ዛሬ ሊሆን ይችላል ቀኑ ስለማይታወቅ ቀጠሮ መስጠት አንችልም ነገም ከነገ ወዲያም የሚመጣውም ማመት የኛ ሊሆን አይችልም ጌታችን ኢየሱስ ክርስቶስ ጌታችሁ በየትኛው ቀንና ሰዓት እንደሚመጣ አታውቁምና ተግታችሁ ጠብቆ ሲል ያስጠነቀቀው መክሊታችንን ለመተሳሰብ የሚመጣበት ጊዜ የማይታወቅ መሆኑን ሲያስረዳን ነው ማቴዎስ 24 ቁጥር 42 እንዲሁም የሰው ልጅ ማለትም ክርስቶስ በማታውቁት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ ይለናል በዚሁ ማቴዎስ 24 ቁጥር 44 ጌታችን በድንገት መጥቶ እያንዳንዳችን ሊቆጣጠረን ይችላል ስለዚህ ቀጠሮ ሳንሰጥ ሁላችንም ንስሐ ገብተን መልካም ስራ ሰርተን ስጋው ደግሞ ተቀብለን ተዘጋጅተን መጠበቅ ይኖርብናል ምክንያቱም ሐዋርያው እነሆ የተመረጠች ቀን ዛሬ ናት የመዳንም ቀን ዛሬ ነው ብሎ እንደተናገረው ሁለተኛ ቆሮንቶስ ምራፍ ስድስት። መፍቀር የጥበብ ሰሎሞንም ደግሞ ቀን የሚያመጣውን አታውቅም ና ነገ በሚሆነው አትም መካ ብሎ እንደተናገረውም ምሳሌ 27 ቁጥር 1 ነገ መኖራችንን ስለማናውቅ ዛሬን ማትረፍ ይገባል በየዋህነትና በቸርነት ሆነን ከቂም ከበቀል ንስሐ ገብተን ሙሽራችን ክርስቶስን መጠበቅ እንደሚገባን ሊቆ ቅዱስ ያሬድ ሲመክረን ከእርሱ ጋር ወደ ደስታው እንገባ ዘንድ የሙሽራውን ጊዜ እንጠብቅ ቸሮችና የዋሆች እንሁን በመካከላችን ሰላም ይሁን በማለት ህይወት አዘል ምክሩን ለግሶናል ክርስቲያን የሆነ ሁሉ የክርስቶስ አካል ነው የስራ ድርሻ የሌለው የአካል ክፍል ደግሞ እንደሌለ ሁሉ ጸጋ ያልሰጠው ክርስቲያንም የለም በመሆኑም እንደ ጸጋችን አገልግል ክርስትናችንን በጊዜውም አለጊዜውም ሲሞላልንም ሲጎልብንም በተግባር እንስበክ ሀብታሙ ይመጽት መምህሩ ያስተምር ዘማሪውም ይዘምር ጸሐፊውም ይጻፍ ሁሉም በጸጋው ያገልግል አንድ እንደ እንደተቀበለው ሰው ነገ እንዲህ ቢሆንስ እንደዚያ ቢፈጠር ስያል በአለማመን እለታትን ጊዜያትን አናባክን በመጠራጠር ክፉን እንጂ በጎን ጥፋትን እንጂ ትርፍን ባለማሰብ ባለማመን ከአገልግሎት አንድ ቆጠብ መከራም ቢመጣ ሞትን ቢመጣ በጎም ሆነ ክፉ ነገር ቢከሰት ወይም ባይከሰት ነገን የሚያውቅ ጌታችን ብቻ ነው ሰው ይጠላኛል ክብሬ ይቀንሳል ስሜ ይጠፋል መናፍቅ ተከራክሮ ይረታኛል ነገ ችግር ይገጥመኛል አገለግላለሁ ብዬ ከምፈተል ለምን ዝም አልልም ማለት ያስጠይቃል ለስራ ለአገልግሎት በቅንነት ስንነሳ እንደ ሁለቱ አገልጋዮች ይሳካልናል ቃሉን በእዝነ ሰማያን ይበቅልልናል ገበሬ እንኳ ከወፍ ከአላፋፍ ነጥቆ በዝናብ አብቅሎ በፀሐይ አብስሎ ያበላኛል ብሎ በእምነት እህሉን ዘርቶ ምን እንደሚያመርት ተፈጥሮ ያስተምረናል ገበሬው የዘራውት ባይበቅልስ ወፍ ቢበላውስ ብሎ ቢያስብ ኖሮ ባልዘራውም ምርትንም ባላፈሰ ነበር ዛሬም እኛ ቅን አገልጋዮችን በእምነት እንምሰላቸው በፍቅር በእምነት እናገልግል ዋጋ እናገኛለን እንደ ሰነፍ አገልጋይ ኪሳራችንን ሳይሆን ትርፋችንን ሞታችንን ሳይሆን ህይወታችንን ውርደታችንን ሳይሆን ክብራችን እያሰብን ልናገለግልበት እንጂ ልንጨነቅበትና ልንቀብረው የተሰጠን ጸጋ የለምና የምናተርፍበትን እንጂ ኪሳራ የሚሆን ጸጋ አልተሰጠንም እንግዲህ ከብዙ በጥቂቱ መቼም እጅግ በጣም ረቂቅና ብዙ ሚስጥራት ቢኖሩትም ይሄ የመክሊቱ ወይም ደግሞ የገብርሄር ጉዳይ ብዙ ያው በተለያየ መልኩ የተማር ነው እና የሰማ ነውን እንኳ በልባችን የምናሳድረው ከሆነ አምላካችን በቸርነቱ የስራ ሰዎች እንዲያደርገን አድርጎ ንም ደግሞ እንዲያበረታን የቅርታውን ስራ እንዲሰራልን የምንማጸንበት ስለሚሆን እንደ መነሻ እንግዲህ ይህን ጉዳይ አንስተናል በሁለት ክፍል ማለት ነው ስለዚህ ታማኝ አገልጋይ ቸራ አገልጋይ ደግ አገልጋይ መሆንን እንዲያድለንና በጥቂቱ ታምናችኋልና ወደ ጌታችሁ ደስታ ግቡ ብሎ ወደ መንግስቱ ከሚያፈልሰን ወደ እሱ ክብር ከሚያወጣን ከሱ ከአምላካችን ፍቅር እንዳንወጣ ምንጊዜም የአገልግሎትን ነገር በልባችን አሳደረን በምንም መልኩ የምንሰራውን ነገር ሳንንቅ እግዚአብሔር በሰጠን እግዚአብሔር ባሳየን እግዚአብሔር ባመለከተን እግዚአብሔር በመራን እሱን በቸርነቱ ድጋፍ አድርገን ሀይል አድርገን አቅም አድርገን ጥበብ አድርገን ማስተዋል አድርገን እሱ በቸርነቱ እየመራን መንገዳችንን ለእሱ አደራ እያስረከብን ልንሰራ ያሳሰበንን ነገር ሁሉ ከመስራት ወደኋላ እንዳንል ከወዲሁ የሚያመላክት አምላካችን በቸርነቱ እየጠቆመን ያስተማረን ትምህርት ነው መም ከትላንት ዛሬ የተሻለ እውቀት ይኖረናል መም ከመጽሐፍ ቅዱስ ጋራም ከቤተክርስቲያን ትምህርት ጋራም በመንፈሳዊ ህይወትም ስንመላለስ ትላንት የሌለን እውቀት አንድ ሁለት ነገሮች እንኳ ትንሽ ጨመር አድጎልናል ዛሬ ስለዚህ የመለወጥን ነገር ከህይወታችን ማላመድ አለብን በልባችሁ መታደስ ተለወጡ እንጂ ይህን አለማትም ሰሉ መባሉ አለም በተለያየ መልኩ ቢጠላልፈንም እኛ ግን በመንፈሳዊ ህይወታችን በልባችን እየታደስን ፍቅሩን እያሰብን ከትላን ዛሬ የተሻለ ህይወት ከኛ እንዲያገኝ ደጅ እየጠናን እየተማጸን በአንዳች ነገር ሳንፈራ ሳናፍር ለሱ የሚሆን ነገር ደግሞ የሚያሳፍር የሚያስፈራም አይደለም ና በየቅርታው ብዛት እየረዳን ማድረግ የሚገባል ነገር ከማድረግ ወደ ኋላ እንዳንል አሁንም መድኒ ያለም ጥበቡን ማስተዋሉ ለሁላችንም ያበዛልን ዘንድ የቸረቱ ስራ እንዲሰራልን አሁንም ፈቃዱ ይሁንልን ስድስተኛውን ሳምንት ገብርሄርን ስናስብ እንግዲህ ሰፋ ያለ መልእክት በሁለት ክፍሎች አይተናል አምላካችን አሁንም ለክስሎ ቀሳ ለመፈራረጃ እንዳያደረግብን ለፍሬ ለበረከት እንዲያደርገን እና ገብር ሀካይ ወይም ደግሞ ከሀኬተኛ አገልጋዮች ሳንባል ገብርሄር እውነተኛ ቸርደግ አገልጋዮች ሆነን ለክብር የምንበቃበትን መልካም ስራ እንድንሰራ እሱ አምላካችን እንዲረዳን ፈቃዱ ይሆንልን መዳን ያለን ፈቃዱ ሆኖልን በሰባተኛው ሳምንት በኒቆዲሞስ ደግሞ እንዲሁ የሚያስተምረንን ትምህርት በጊዜው ጊዜ እንነጋገርበታለን እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን የሰማኑን በልባችን ያሳድር አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ቱፊት ምረትና ደግነቱ በስቶልን በእጃችን ካሉ ጥቂት ምንጮችን ቢሆን እንደው ለሁላችንም ህይወትና በረከት የሆነን ዘንድ አምላካችን በቸርነቱ የሚያስተምረንን መንፈሳዊ የዩቱብ አገልግሎታችንን ነው ስንከታተል የቆየ ነው ይህንንም ወደ እናንተ የምናደርሰውን መልእክት ጽፈው ደጉሶ የሰጡንንም ጉባኤ ጌታውን ድምፀን ቃለ ህይወት ያሰማልን በድሜ በጸጋ ይጠብቅልን ሆተ ስብከት ዘቅዱስ ያሬድ ቅጽ ሁለት መጻፍሪያ ላይ ነው አግኝተን ወደ እናንተ ያመጣ ነው ሌሎች መራግብሮቻችንን እንዲሁ ደግሞ ከሌሎች ምንጮች እያመጣን ደግሞ ሰሞኑን እንከታተልና ወደ ኒቆዲሞስ ደግሞ እንሻገራልን ማለት ነው ጾማችን የተባረከ ያደርግልን ሀገራችን አምላካችን በቸርነቱ በደግነቱ ይጠብቅልን ህዝባችንን ከአይነ ሞት ይሰውርልን መልካሙን የመተሳሰቡን የፍቅሩን ጊዜ ያቀርብልን ያንግስልን የእኛንም መጨረሻ ተህሊና ርርተ ልቦና አንዳችም ኖር የለባት አዛኝትና አቶ መብርሃን በማይሻረው በቀደመው ቃል ኪዳኗ ታሳምርልን ዘንድ የእናትነት ፍቅሯ ከሁላችን ጋር ይሆንልን አሜን ይቆየን